ቁንጅና ብቻ አይደለም በነገራችን ላይ እውነት ለመናገር ግርማ ሞገስ ያላቸው አባቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አንቱ የተባሉ ምሁራኖች፣ ሊቆች አሉ። አንድ ቆንጆ አባባል አለ፣ አራት አይና ናቸው። እናንተ የምታዩት የዕለት የዕለቱ፣ እኛ የምናየው የሰማንያ ዓመቱ በእስልምናው በክርስትናው የሀገር ምሰሶ የሆኑ እውነት ነው የምነግራችሁ ለሀገር ሽማግሌ የሚሆኑ የእኩልነት መንፈስ ውስጣቸው ያለ ውስጣቸው የበቀለ በፍቅር መኖርም በወሬ ሳይሆን እየኖሩ የሚያሳዩ በቁርአን ቤት በቄስ ትምህርት ቤት እስኮላር የሚሰጡ ታላላቅ አባቶች ያሉበት ምድር ነው። ይሄ ለእናንተ አልናገር። ስታሳድጉን መርቃችሁ በዱዓ በጸሎት አምታችኋልና እሱ ዛሬም ለኢትዮጵያ ትልቅ ትሩፋት አለውና እናንተ ጋር ያለው ኢትዮጵያ እናንተን ትፈልጋችኋለች። መቅደላ አምባ ዩኒቨርሲቲ ከዞናችን ከወረዳችን አስተዳዳሪዎች ባለሙያዎች አሪሙ ብሎ ሲጠራ ግዴታው ነው። ታሪካዊ ቦታ ላይ ያለ ዩኒቨርሲቲ ነው። ገና ጀመረ እንጂ ገና ነው፣ ብዙ ይጠበቅብናል። እኔ እንደው በዚህ አጋጣሚ እውነት ስታስታርቁ እኮ የምታምሩ እውነቴ ነው፣ ለመድረክ ፍጆታ አይደለም ሀቅም ስለሆነ ጭምር ሽምግልናችሁ ለሀገር የሚተርፍ አባቶች አላችሁ። አብሮነት እዚህ በሏል። ስለዚህ የፍቅር አምባሳደሮች ደግሞ ናቸው። ገና ከድሮ ከጥንቱ ጀምሮ ታሪክን የሚያነብ መጽሐፍን በደንብ አድርጎ የጎረጎረ ሰው እናንተ ሳያመሰግናል። እስኪ ለእነዚህ አባቶች ሞራል ስጡ። መቅደላ አምባ ዩኒቨርሲቲ እኒህ አባቶች እኒህ የሀገር ሽማግሌዎች ባሉበት ቦታ ትልቅ ሀይቅ ያለበት የባህል ቅርስ ባለበት ቦታ ላይ የተቀመጠ ዩኒቨርሲቲ ነው። ስለዚህ የማህበረሰብ አገልግሎቱ ላይ በተለይ ደግሞ እኔ በመመራው ጥናትና ምርምር ማህበረሰብ አገልግሎት ምን ያክል ከኔ እንደሚጠበቅ አውቃለሁ። እኒህን ትላልቅ አባቶች የሀገር ሽማግሌዎች ምርቃት እየተቀበልን ከኃላፊዎቻችን ጋር አብረን ተባብረን አንዲት ነገር ጠብ የሚል ነገር እናደርጋለን። በሚያልፈው እድሜያችን ላይ ነገ ጠዋት አፈር ይበላናል፣ ግን ለአምላክ ስንል አንድ ስራ ሰርተን እናልፋለን። የወረዳ አስተዳዳሪዎች ወደዚህ የጠራ ናችሁ፣ የጽህፈት ቤት ኃላፊዎች ወደዚህ የጠራ ናችሁ፣ ለሌላ ነገር አይደለም። እርግጠኛ ነኝ ነገ ጠዋት ካሳሁን የሚለው ስም ይቀርና ሬሳው ይመጣል። ምንም አይደለም። አንዲት ነገር ግን ጥዬ ማለፍ አለብኝ። እሱን ሳረግ በአባቶች ምርቃት በሃይማኖት አባቶች ምርቃት ከኃላፊዎች ጋር አብረን ተባብረን እንሰራለን እና የወረዳ አስተዳዳሪዎች ዛሬ የወሰዳችኋትን፣ የጽህፈት ቤት ኃላፊዎች ዛሬ የወሰድነውን እርግጠኛ ነኝ ሀብታም ብንሆን ላንረካ እንችላለን። አንድ ነገር ግን ጠብ አድርገን ከሄድን ግን የማያልፍ ነገር ነው እና እሱን ለመስራት በሞራል ቃል ግቡልኝ። ያለን ባህል ቅርስ ተረት እውነት እላችኋለሁ በጣም ብዙ ነው። ታዲያ ያለንን ማወቅ ያለንን መሰብሰብ ያለንን ማከማቸት ከዛም ትናንት በኢትዮጵያ በዩኔስኮ እንዳስመዘገበቻቸው እሱም ማድረግ ይልናል። የባህል ግንባታ ብለን ባለፈው ከወራት በፊት የመሰረት ድንጋይ ጥለናል። እሷንም አብረን ተባብረን እኒያ የሚያማምሩ ጎጆ ቤቶች እኒያ የሚያማምሩ ቅርሶችን እያስተዋወቅን ሁሉም ወረዳ የኢኮኖሚ ተጠቃሚ የሚሆንበትን ነገር ለማመቻቸት በጋራ አብረን እንሰራለን። ወረዳዎች አብራችሁ ናቸው አለ በሞራል እስኪ ገዙ ይናረጋል። ከዛም አልፎ አንድ ውስጤ በቀጣይ የምናወጣው አንድ ፕሮግራም አለ። ይህንን አካባቢ ሳስብ አንድ የሚረከብ ትውልድ መኖር መቻል። በነገራችን ላይ ከባህል ቅርስ ማነታችን ካወቅን በኋላ ቴክኖሎጂ ላይ ደግሞ መሄድ አለብን። ዘመናዊነት ደግሞ መታጠቅ መቻል አለብን። ግን ዘመናዊነት ጣንት የነበረው ማንነታችንን አስጠብቀን መቻል አለበት ብዬ አስባለሁ። ስለዚህ የቴክኖሎጂ ሳምንት ደግሞ የተሻለ እውቀት ያላቸው የተሻለ የሚንቀሳቀሱ ልጆችን ተማሪዎችን ከየወረዳው አሰባስበን የቴክኖሎጂ ሳምንት በሚል በፈጠራ አንቱ የሚባሉ ወጣቶችን ከሁሉም ወረዳ ጥሪ ጀምረናል። አሁንም ማጠናከር ይቀጥላል። ነገ ጠዋት ሊረከቡ የሚችሉ ልጆችን
ዛሬ ማዘጋጀት መቻል አለብን። በሳይንሱ አስተምረናቸው በአባቶቻችን ዱሃና ጸሎት ካፍተው ባህልና ወግን የሚያውቁ መሆን መቻል ስላለባቸው እሱን ቀጠላ አድገብ ወረዳዎች ጋር ባለፈው የጀመርነው አለ በደብዳቤ አሁን ግን አጠናክረን ቀጥልና ነገር የሚረከቡ ትውልዶች ደግሞ እያደራጀን እንሄዳለን። እኔ ይህን ቦታ ሳስብ አንድ ነገር ይገርመኛል። የሸውሴን ጅብሪል ላይ መጽሐፍን ሲጽፉ ጋሽ ቦጋለ እንዲህ ያሉት፣ ሜዳ ሙሉ እውቀት የሞላበትን ሀገር ትተን ሌላ ቦታ ፍለጋ ሄደናል። የሌላውን መፈለጋችን ባልከፋ የእኛን መርሳታችን እንጂ ይላል። ስለዚህ የዛሬው ፕሮግራም እርግጠኛ ነኝ ወደ ቀልባችን እንድንመለስ ያደርገናል የሚል እምነት አለኝ። በጋራ ብለን እንሰራለን። ከንግግሬ በላይ ስራችን ገዝፎ እንዲታይ አባቶቻችን በተለመደው ዱዓችሁ በተለመደው ጸሎታችሁ አድርጉልን። በመጨረሻም አንድ ነገር ማለት እንፈልጋለን። ቤት ባፈራውን ያስተናገድናችሁ እንጂ ብዙም መስተንግዶ እንደሌለ አውቃለሁ። መቼም በኋላ ደግሞ ዩኒቨርሲቲው ጠንከር ጠንከር እያለ ሲመጣ የተሻለ መስተንግዶ አድርገን ዩኒቨርሲቲያችን እንደገና አሪፉ ይላልና የመዝጊያ ፕሮግራም አላደረግም። ሁሌ መገናኘትም ስለሚኖርብን ግን ይህን ኃላፊነት ወስዳችሁ ይህን ፕሮግራም ያደረጋችሁ አቶ ሱለይማን የዞን መምሪያችንን፣ የወረዳ አስተዳዳሪዎች፣ የወረዳ የዞን ባለሙያዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ባለሙያዎች እንዲሁም የዩኒቨርሲቲያችን መምህራንና የአስተዳደር ሰራተኞች በአላህ ስም እናንተ ማመስገን ወዳለሁ። በወራል ስም ይስኪ። አዎ፣ ስለዚህ ትናንትና በቁርአን ቤትና በቄስ ትምህርት ቤት ስኮላር አስመርቃቸዋል። ባለፈው የዘመን ጥየቃ ፕሮግራም ብለን እኛ ልጆችን ከወላጅ ጋር ልናስተዋውቅ ስናመጣ የመቅደላ አምባ ዩኒቨርሲቲ ሀሳቡ አይደለም፣ የአባቶቻችን ሀሳብ ነበረ። ከተለያየ ቦታ ሰው መጥቶ ቁርአን ቤት ገብቶ ቄስ ትምህርት ቤት ገብቶ ተመርቆ ልካቸዋል። እናንተው ቁርስ እያበላችሁ፣ እናንተው ምሳ እያበላችሁ፣ እናንተው ራት እያበላችሁ ከዚህ የበለጠ ስኮራን የለም ዓለም ላይ ምስም አልተደረገ። ስለዚህ ይሄ ደግሞ የአብሮነታችሁ የአሩባይነት ምስክር ነውና ይህንንም አብራችሁ ቀጥሎ ላለሁ። ከዛም በመጨረሻ ላይ ያሉ ችግሮችን ፕሮጀክት በመቅረጽ አካባቢውን በማስተዋወቅ የባህል ማዕከላችንን በማጠናከር ከአካባቢያችን አልፎ ለሀገር ከሀገር አልፎ ለዓለም ቅድም ያልኳችሁ ስለ ዓለም የሚታያቸው አባቶች ያሉበት ቦታ ነው እና በዚህ ቦታ ብቻ አይደለም እናስበው። ኢትዮጵያ ስናስብ ደግሞ በነገራችን ላይ ታላቅ ሀገር መሆኗን የሚያሳዩ አባቶች አሉና እሱን ተባብረን እናደርጋለን። እንግዲህ የጀመርነው ጠንክሮ ከተናገርነው በላይ የሰራነው ገዝፎ እንዲታይ አባቶች ዱዓ አድርጉ። እኔ ደስ ቢለኝ እኔ ከምዘጋ ይልቅ አባቶች ዱዓ አድርጋችሁ በተለመደው በእስልምናው በክርስትናው ዱዓ አድርጋችሁልን ፕሮግራሙን ብንቋጭ ደስ ይለኛል። ባህላችን ለሚስ አመሰግናለሁ።